ወደመጣበት ሳይመለስ ሆስፒታል ውስጥ የነጋበት ጅብ መጨረሻው ተወግሮ መሞት ሆነ። የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ጅቡ ለኔ ሳይነገረኝ መገደሉ አሳዝኖኛል እያለ ነው ወንድሙ ኃይሉ። በአዲስ አበባ ዘውዲቱ ሆስፒታል ቅጥር ግቢ ውስጥ የነጋበት ጅብ ዛሬ ጠዋት በድንጋይ ተወግሮ ሞተ። የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን በጅቡ ላይ በተወሰደው እርምጃ አዝኛለሁ ብሏል። የዱር እንስሳት ቁጥጥርና ዝውውር ባለሙያው አቶ ዳንኤል ጳውሎስ ዛሬ ለሸገር ሲናገሩ በአዲስ አበባ ከተማ ብዙ ጅቦች ሲዘዋወሩ ወይም ሊነጋጋ ሲል ምግብ ያገኙና እሱን ሳይጨርሱ ወደ የጎሪያቸው ስለማይመለሱ ይነጋባቸዋል። ሰዎች እንዲህ ያለ እርምጃ ከመውሰድ ለህግ አካሎች ነግረው በተገቢው መንገድ ማስወገዱ የእኛ ድርሻ ነበር ብለዋል። ባለስልጣን መስሪያ ቤቱ በአዲስ አበባ ቦሌ ቡልቡላ ጊዮን ሆቴል ጀርባና ወደ እንጦጦ የበዙ ጅቦች እንዳሉ ያውቃል። ከተማ ውስጥ እየነጋባቸው ሰው እንዳያስደነግጡ እንደዛሬው ጅብም ተደብድበው እንዳይገደሉ ለማድረግ ጥናት እያካሄደ ነው ተብሏል። በዘውዲቱ ሆስፒታል ግቢ ነግቶበት በአካባቢው ሰዎች በድንጋይ የተወገረው ጅብ ህይወቱን ያጣው ዛሬ ከንጋቱ 2 ሰዓት ላይ ነው ሲሉ አቶ ዳንኤል ነግረውናል።